ውድ የዳና ቤተሰቦች ሻሞ ቲዩብ ላይ በመግባት ሰብስክራይብ በማድረግ የሁል ጊዜ የሳምንቱ ፕሮግራሞቻችንን ማግኘት ይችላላችሁ ብለናል ወዳጆቻችን እንደነስልኝ የተከበራችሁ ጀርማጮች እሄ ዳና ኮኔክሽን ነው አሪፍ ጊዜ እናሳልፋለን እንግዲህ በህይወት መንገድ ላይ እንደም ያለድንበት ደም ያለረስንበት ወይ በጀምሪያ አለ በፈጠነውና በዘገየው መሃል እስኪ ድንቅ ድረስስ ካሁን ያልታ የዘዴ እሱ መንገድ አለ ታዲያ እሄ ዳና ኮኔክሽን አድማጮችን ሁሉ ወደ ሀሴት ማማ በመጮት የሚያደርሰው የደስታ የፍቅር መንገድ ነው በኢትዮጵያ ያለሳን እኔም ድጁ ዳና ኮሜዲያን ዘዶ ስንጫወት ያለንን ሳንሰስት በአራቱ ማዕዘን የትም ሆኖ ደስታው በዳና ነው ስንስቅ ያምራል ቀኑ እኛ ኢትዮጵያውያን እንኳን ተጫወተን እንኳን ተቀልጆ የደስታ ምንጩ ነን አይደል እንደዚህ ደማን ያልሽ ነው ማግያ ማጠርጠሮ እንግዲህ በጉዟችን ሁሉ ፈገግታ እንደረበን ከእናንተ ጋር አብረን እንራመዳለን ከጥርስ ጋር በተያያዘ እንግዲህ አጎቴ ጥርስ ዘርዛራ ነው ታውቃለሽ እና ጎረቤት ምናምን ሲጣላ አንተ ዳጥሬ መሰለ ዘርዛራ ዝን ዘ ደግሞ ትናገረኛለህ እንዴ ነው ጎረቤት ዘድዋል እና ብሬስ አሳሰረ ኦኬ ደግሞ ዛሬ ሽዋ ስለመጣ ምንድነው ስለ ወዳ ጥር ሽዋ ይጠፋው ዝም በላል በነገራችን ላይ አሁን በሰለጠነ ጊዜ በጣም ዲጂታል የሆኑ የጥርስ ህክምና ማሽኖች ገብተዋል ብዙ ቦታ እንደምናየው ነው ግን በፊት ላይ ባረቄ ነበር የምትደነዝዘው ይባላልና አጎታችን አንድ ሊታ ከማንድ የጥርስ ክሊኒክ ሄድና አንድ ድቡል አረቄ ሰጠዋል ነካ ነካ ሲደረግ ገና ነው እንዴት ነው ሲባል እየተሰማኝ ነው መሙ ይላል ከዛ አሁንም ይጨመር ይጨመርለትና በመጨረሻ ላይ ስክር ይላል ከዛ ዶክተሩ አሁን እንጀምረው አይደል ሲለው ወንድ የሆነ ሲል ይደባባል አሁን ይለቀኝ ይችላል ወንድ የሆነው ንገኝ ብሏልና ባረቄ ሰው በሚደነዝዝ ሰዓት ይሄን ነበር የሚጠቀመው አሁን ግን አሁን ተሻሽሏል አሁን ብዙ ማደንዘዣዎች አሉ አሁን ግብሩ ራሱ ያደነዝዝሻል ወኔ በተለይ ጥርስሽን መነቀል ከፈለግሽ እስቲ መጀመሪያ ገብዮሽ ደርሰሽ ነይ አዎ ደንዘዝ ብለሽ መላስሽ ቢነቀላት ሰሚ ደርሻ ያ እንግዲህ ጨዋታን ጨዋታ ያነሳዋል ሰፈር አካባቢ በጣም ሰው ይናቆራልና አሁን ካሾና የኔ አጎት በጣም ጓደኝነታቸው ያስቃልና አሁን እቃ ሊገዙ ምናም ሾፕ ምናም ሊያደርጉ ሲወጡ ካሾ ቀደም ቀደም ትላለች አጎቴ ላይ ለማላገጥ ምናምን ሆን ብሎ ትልቅ ጆርዳን ጫማ ካጎቴ ቁጥር በላይ የሆነ ይሰጠውና ይሄን ጫማ እስቲ ለካው ምናምን ላለ አጎቴ ይለካና ከቁጥሬ በላይ የሆነ ጫማ ግን ለምን ሰጠኝ ሰው ተሰብስቧልና ያው ልጅ ስለሆንክ እኮ ወደፊት እግሬ ያድጋል ብዬ ነው ይሳቅበታል ማለት ነው አጎቴ ብልጥ ነው አስ ብሎ ሄደና ኤሌመንተሪ መጽሐፍ በደግ አድርጎ እንጋ ካጆ ላንተና ደግሞ ምን ያደርግልኛል እኔ ሁለተኛ ክፍል መጽሐፍ ሲል ያው ጭንቅላት ገና ልጅ ስለሆነ ያድጋል ብዬ ነው እኔ ያነበብ ደግ አስቸጋሪ ነውና እዚህ ልጁ ደግሞ እንደዚህ ልጅቷን ሲተዋወቃት ምናምን ሯጭ ነኝ አትሌት ነኝ ምናምን ይላል ወይኔ አስቸጋሪ ነው ልጁ ምን ቢሆን ጥሩ ነው ሌባ ወይኔ በጣም ያብታም ልጅ ምናምን እንደዚህ ብሎ ይተዋወቃታል ልጅቷ ደግሞ ያው ታምነዋለች ሯጭ ነኝ ብሏታል ሯጭ መሆኑን አምና ተቀብላለች ብቻ አንድ ሞባይል ቀምቶ በነሱ ሰፈር ሲ በመኪና ይሄደች ደረሰችበት እንዴ ቆም ሳሚ ቆም ቆም በያለ ሳሚ ስትለው አይሰማትም ብቻ ቀደማትና የሆነ 3 ሜትር የሚበልጥ ግንብ አለ ዘለለ አመለጠ አልቻለችም አውጣይ ስልኳ እንደው ሄሎ ሳሚ ሳሚ አትሌት ነኝ ብለህ ሯጭ ነኝ ብለህ እና ታዲያ አሁን እኔ ምንድን ነኝ እንዴ ሌባ ነህ ስልክ ሰርቀ የሮት ካረል ኧረ እባክሽ መኪና ምቀድም ሌባ አይተሽ ታውቂያለሽ ግን አዝኛለሁ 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 ይሄን ልነግርህ ነው ደወልኩት ለምን እንደ ያዘንሽው ከፍታ ዘር ላይ እንደምትሞክር ለምን አልነገርኝ ምርኩዝ ላይ እንደምትሞክር ለምን ደበከኝ ነው ብላለችና አንዳንድ ጊዜ ያለውን ነው ሆነናል ስንል ይሄ ማለት ነው ይገለጥና ደግሞ ሌላ መዘዝ ውስጥ እንገባለን ባለ
ነገር እንደሰት ለማለት ነው ሞልቶ ለሙላ ለዚህ ጊዜ ባለ ነገር ከመደሰት ብቻ አማራጭ የለንም የህይወት ጌጣችን ደስታችን ብቻ ነው ብለናል የማራጭ አማራጭ የለንም ድርሻ ለከና ለከና ድርሻ እንግዲህ ያው ሰትይቷ ይራገማሉ እንዴ ተራጋሚ ነሽ እንዴ ገላመጥ እጣን ነጋዴ ናቸውና እና ጠዋት ነው ገበያም ይሄዱት ሁሊት አላቸው ገበያ ውስጥ የጣን ነጋዴ ናቸው እና በጣም በቃ ሲራገሙ ነው የሚውሉት ገና ሲነሱ ከንቀልፋቸው አያታየ ተወላድ መካኖኝ አንድም ያግዘይ ልጅ ያለ እድሚያቹን ያሳጥረው የዚህ ሰፈር ሰው እንደው አንድ ልጅ በስተጥኝ እንደውችን ጎሪ ጉሊት ድረስ ቢያደርስልኝ አይለፍለ የተባለ ሰፈር አይለፍለት ያንዱና አጎት ማናት የምትሳደበው እትዬ በላይነሽ ናቸው እትዬ በላይነሽ ጣን ነጋዴዋ አዎ እትዬ በላይነሽ ጣን ነጋዴዋ እየተሳደቡ ለኔ እየተራገሙ ነው አቤት አቤት ጣን ላይ ተቀምጣ እንዲ እርግማኑን ያዘነበች ስልጣን ላይ ብትቀመጥ ቦምብ ነው የምታዘነበ ከዛ ሳቸው ሲረግሙ ወንድ ልጅ ነበራቸው ዳኒ የሚባል አረ በእናትሽ ያንቺ እርግማን ከጣራ ያልፍም ይላታል አለ ወደ ሰማይ ሊሄድ ይቀርና አሁን የጥፋት ነው ይላል ለማንኛውም እኛም ላለመረገም እናንተም ላለመረገም እስቲ ጥረት እናድርግ እንመራረቅ ዜዲ ደስ ይለኛል እሺ ወጣሽ ገባሽ ሰባሽ ረባሽ ሚሊሽን አይኑ ጆሮ አፉን ያዝልሽ አሜን አሜን ከምቀኛ ኩረኛ ከሸረኛ ይሰውርሽ አሜን አሜን ባባ ቀናው መንገድ በተከለከለው በቁልቁለቱ ይሰድሽ ላይ ሳሚ ዘር ተሽቃሚ አሜን ዘዲ አዎ ሁላችንም ለእስራ ሁላችንም ላይ ኢትዮጵያው ያለሳኔ ደመጥ ብለናል አቴንሽን አቴንሽን ለዳና ኮኔክሽን ድብር ታሶ ግዶስ ሜት ማነቃቃ ዳና ኮኔክሽን ነው ከፍ ይበል ጫውታ ከፍ ያለና ከፍታ ማን ይጣላል ያ ከፍታና አበል ማንንም አይጣላል አበለ ፍሻለ ምክንያት አይደለም አበል ግን አልቀረም አራ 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 ተጠናክሮ ቀጥሎ አንዳንዴ የመንግስት ቢሮዎች ላይ ምናምን ስብሰባ ሳይከናወን ወይም ስራ ሳይሰራ ወይም ፊልድ ሳይወጣ አበል የሚሰራባቸው አዎ የውስጥ አሰራሮች አሉና ኦኬ እርስ በርስ ሰራተኛ ለሰራተኛ እንግዲህ የሚጠቃቀምበትና ምን መዘበርበት አንዱ ወይኔ ነገሩ ያው በ3000 ብር ደሞዝ ያ 5000 ብር ቤት ውስጥ የኖርሽ ምናምን ይከብዳል ከባድ ነው እሱ አዎ ባበል ነው ምዝበራን እየደገፍኩት አይደለም ግን ከባድ ነው እና ያንቻለ ነገር ኪራይ ሰብሳቢነት የትም አለ እና እንቃወማለን ያን እንዳይሆን ከዚህ ተቃዋሚዎች አንዱ አጎቴ ነው ይሄ ነገር እንዳይደረግ ከሚያደርጉ ሰዎች አንዱ አጎቴ ነውና ስራ ለሰሩ ሰዎች ብቻ ነው እሱ ቢሮ አበል የሚከፈለው እና የሆነች ደሞ ያው አበል ለምን ብዙ ሰዎች አሉ አንተ ትልቅ መነጽር ምታደርግ ሴትዮ አለች እና ለህዝብ ሁሉ አበል አደልካሉ እኔን እንደሞተ ሰው ቀራችሁኝ ረስታችሁኝ ምን ነው አበል አወድልኝ ምናምን ስትል እንዴ አንቺ ሳትሰሪ አበል ሳትሰራ አበል አለ እንዴ ሁሉም ሳይሰራበት ነበር ያሰራሩ ግደል አበል ለለግዘረን ተከለከለው ብራብስ እንዴ አንቺ ሳትሰሪ አበል ጠየቅሽ ብትሰሪማ ደንበል በስሜ ሆኑ ምናምን ያለሽ አሉ ደሞ መነስርሽ ምንድነው ያክለው አንቺ ላ ዝጋ ደንበል ራሱ አማረው በመስታወቱ አጥል አንዳንድ ጊዜ እንዲህ ነው እንዴ አጎቴ እስቲ ምን አይነት ሰው ይገርማል አልኩት ባለፈው እኔ ብዙ ሰው ይገርመኛል አሁን አንድ ሺሻ ለምደ ሰው ጥብስ ቤት ውስጥ ብትጋብዘው እሳቱን ቀይሩልኝ ይላል በለምደው አፉ እኔ በጣም ብዙ ሰው ያስቀኛል አለ እንዴ እና አንዳንድ ጊዜ በቃ የራሴ ዲፊኒሽን ውስጥ እንድገባ ራሱ ባደርገ የሰዋማል ነው አለ እስቲ አሁን ስለ ፍቅር ልጠይቅህና ወሴት ልጅ ፍቅር ሲይዛት እንዴት ነው ወንድ ልጅ ላንተስ ፍቅር ምንድነው ይላያል እንደ ቫራይቲ ነው ይቀያየራልና ሴት ከሆነች ያው የማልቀስና የማቅለስለስ ስሜት ላይ ነው እንትገባው ብዙ ፍቅር ሲይዛት
እሺ ሴት ልጅ የማልቀስና የመቅለስለስ ብላል ወንድ ልጅስ ወንድ ደግሞ የማፍዘዝና የማምዘዝ ባህሪ አለ አይወንዱ ተመጅቶኝ አና ሴት ልጅ ያው ልቧንና ቀልቧን ስትበላ ወንድ ልጅ ደግሞ ንቃቱንና ዋሌቱን ነው የሚበላው በፍቅር ወቅት ናና አንተ ሳድማጮቻችን በፍቅር ወቅት ምናችሁን እየተጠቃችሁ ለማለትና ይዋ ምሽቱ ለምን አይሳቀም ምንም ይሳቃል ዋ ቀላል እየሳቀን ነው በስታተስ ምና ምና እንዳንዴ ደግሞ ተና ቆራለስ ነው ታላ ነ የተማርሽ ካልሆንሽ ምናምን በቃ ሰው ወርድብሻል ነው ማለት እጁ ትምርቱን አቋርጧል ከጎን ደግሞ ትምርቱን ጨርሶ ዶክተሬቱን ያዘ ልጅ አለ ኦኬ እና እናት ሁሌ ይቀናሉ በዚህ ልጅ ምክንያቱም ያው ልጃቸው እኩል አድጎ ኋላ ሲቀር ማንንም ቤተሰብ ደስ አይለውም እና ሁሌ ይራገማሉ ይሳደባሉ ልጃቸውን አንተ ተኛ አንተ ፈራባ ብላና የዛው ልጅ ዶክተሬቱን ጭኖ የሰንተኛ ሲያክማል አንተ ተኛ አይ ማሚ ደሞ ምንድነው የምትይው በቃ ምን አርግ ነው የምትይኝ አው ፀሐያ እንኳን ማዳላት ጀመረህ ዛሬ አሁን እናት ዋቡ እኩል ጋቢ ብርድ ልብስ አጠብን ለሷ ደርቆ ስታስገባ እኔ ህስከው ንርጥብ ነው ይሄ ሁሉ ባንተ መጣ ነው አሉ ታዲያ አንቺ ጥላላ አስተተሹ ነው ጥላላ ለምን ታሰጫለህ ዝጋ የሷ ልጅ ዶክተር ስለሆነ የሬሳ ማድረቂያ ይወጋላት ያደረቀው ነው እንጂ አሁን ማንንም ለሷ ለብቻው አይወጥቶ ነው እዚህ ደረጃት ነቆር ያለሽ አስቸጋሪ ነው አንዳንዴ ዋ ዋ ዋ እናመሰግናለን በጣም አርማጮቻችን ዛሬ ደብሮ ነበር ቀኑ ጣማማ ነበር አዎ ግምሽቱ እየተቃና ነው ይላሉ ወይኔ ገራይ ሰራተኛ አረጉና እንግዲህ ያው ይሁን ምንም ምንው ለእናንተ ስንል ምንስ ብንሆን አው አንዳንዴ ስታስቡት የህይወት መንገድ አዳላጭ የሰው ባህሪ ተንሸራታች የዓለም ባህሪ ተገለባባጭ ወሩን ተረድተን ህይወት ቢያዳልጥም የሰው ባህሪ ቢንሸራተትም ዓለም ሲፈልግ ቢገለባበጥም ማንነታችንን አንርሳ መስቀልቀል ቢበዛም ማንነታችንን እንደዝን እንቆይ ተስፋችንን ዘወትር ነፍስ እንዝራባት አይዞን እንበል ለራሳችን አይዞን ለኔ ድሽዬ አይዞን ለኔ አዎ አሃ ድርሻ ወይዬ እንግዲህ ያው ስለ ሰፈራችን አንዳንድ ባህሪዎች ያነሳን ያወራሉ እንገኛውና ልጁ በጣም ፕሌየር ነው በጣም ዘዋሪ ነው በጣም ብዙ ሰዓት ያቃል ነው ማለት እንግዲህ የሞለቆነ ጃን ተፈጽማ ይሄ ልጅ እንግዲህ አሺ ይባላል አሺ ጓደኛችን ነው እንግዲህ አብሮ ብዙ ያደገ ብዙ ምናቆ ልጅ ነውና በተሰቡ ሁሉ በዚያ መሉ ያቀዋል ሴት በመቀያየር አመሉ ያቀዋል ይሄ ልጅ ካላታት አንድ ቀን ጥሎበት ልጅ አገኘ ድርሻ ሴት ልጅ ወይኔ ደስ ይላል ሴት ልጅ ወለደ ካንዲት ሴት ሲያያት ልጁን ክዶ ነበር ሲያያት ግን ቁርጥ እሱ ነው የካዱት ይመስላል የካዱት ደግሞ ምስክር ነው ራሱና ሴት ቢሆን አላት ልጁን ስሙን በቃ እኔ ሴት ብሆን እቺን ልጅ ነው የምመስለው ስለዚህ ስሟ ሴት ቢሆን ነው ሴት ቢሆን አሸናፊ አሸናፊ ሴት ቢሆን እንደማለት ነው ገባሽ እና እንደዛ ስሟን ሴት ቢሆን አሸናፊ ይላታል ልጅቷን እናቱ ጋር ይዟት ይሄዳል እናትየው ደግሞ እናመሉን ያመሉን ያቁታል እሰ የማን ልጅ ናት ስትሟ የኔ ልጅ እንዴት ነሽ ደህና ነሽ እሰ ስማ ማን ነው ስምሽ ማን ነው ሴት ቢሆን አሸናፊ የኔ አሸናፊ ሴት ቢሆን አየ የነገሩትን የማይረሳ የለመኑትን የማይነሳ አምላክ ወንድ አርጎ ሰጠኝ እንጂ ሴት ቢሆንማ በፌስቱን ላጥቼው ነበር ይሰውረን ነው አንዳንዴ መሰብሰብን የመሰለ መልካም ነገር የለም መታመንን የመሰለ ቢታቀብ ነገር የለም እስራት ነው እንዴ የማህጎችን መጠቀም ማንን ገደለ ጠንቀቅ በለናል አማቾቻችን ብዙ ጊዜ ሰው ግን ለምንድን ነው ጫት ሲባል ይጋብዛል መጠጥ ሲባል ይጋብዛል ሲጋራ ሲባል ይጋብዛል ምግብ ሲባል ግን አይጋብዝም ለምንድን ነው አጎቴ ስል አይ ሰውየው እኮ ጠግቦ መልስ እንዳይሰጥ ብሎ ሰው ምግብ አይጋብዘው ብለዋልና አረም እንገባብዙ ነገር እንኳን ለይ ወገን ወአ መልካም ሼራ ፋስ እናርግ ኮሜ
ታዲያ ዘጆጆሹ ደና እንዲሁም ኦሊ ቴክኒኩን ያቀላጠፈው ከዋናው ስቱዲዮ ደፈቀና ያለን ከናንተ ጋር በጣም ቆንጆ ጊዜ ያሳለፈን ነው። ፍቅር ከሌለው ሰላምታ ውበት ከሌለው ፈገግታ ደግነት ከሌለው ፍቅር እውነት ከሌለው ምርምር ይሰውረና እኛ ደግሞ ትምርት ከሌለው ቀልድም አው ትምርት ከሌለው ቀልድ ይሰውረና እስቲ ተማ ለማታዊ ቀልዶችን እናበረታታለን ለማታዊ ቀልዶች ይለምልሙልን ያ ያ አሁን በዚህ በመቀጠል እንግዲህ ፓስ ምናደርግላችሁ አንድ መንግስት አይቀልድ ነው ኢኮኖሚያዊ ማህበራዊ ኢኮኖሚያዊ ማህበራዊ ፖለቲካዊ ጉዳዮችን ይዳስሳል ጥልቀት ያው ያ ምንድነው ስለ ግብር ነው እንግዲህ ማወራልሽ ደስ እንደምትሉ ሰው ይው መጋረጃ ቤት ከፍቶ ነው አሉና መጋረጃ ቤት ትንሽ እየት አርጎ ከፊት ይከፍትና ከውስጥ ግን ሺሻ ቤት ነው የሚሰራው የሰውዬ ወነ አሳምሮ አዎ አሳፋሪ ራስ ነው ጓሪ ጉዳይ ነው እና ብዙ ወጣቶች እዛ ይቀመጣሉ እንዳጋጣሚ የዛ የክልል የዛ አካባቢ ፖሊስ አስተዳደር ተደርጎ አጎታችን በሚ ማራበት ወቅት ይደርስበታል ማለት ነውና ቤቱ ይዘጋ ወይ ምናምን ምናምን ኖ ኖ ኖ እኔ በማገኘው መንገድ አገኘዋለሁ እዚህ ቆይ አላሽጎም ቆይ በግብር አገኘዋለሁ አለ እና ሄዶ እንግዲህ ገቢዎች ተሳለ ማለት ነው አቦቴ ለከሰውየው የመጋረጃ ቤቱን ግብር ሊከፍል ሲሄድ 500 ሺህ ብር ተገመተ ወይኔ እንዴ ምን አጠፋው ምን አጠፋው ምንድነው ነው እኔ ያለ ጋረድኩባቸው እኔ አይናችሁን ነው እንደ እኔ መጋረጃ ጋረድኩት ምን አጥፍቼ ነው ግራ ገባኝ እኮ ነው ያለ አዛ አጎቴ ተጠራ ወጣ ተረጋጋ የመጋረጃ ግብሬ መጣበህ 50 ሺህ ነው አለ እንዴ ታዲያ ከራራት ወጣ 50 ሺህ ምንድነው እኮ ነገርኩ 50 ሺህ መጋረጃ የነገድክበት ከራራት 150 ሺህ ወጣቱን አይ ነገርድክበት ስለዚህ አጠቃላይ 500 ሺህ ትከፍላለህ ተብሏልና ወንድ ከራስ ማጨረጃ ላይ እንግዲህ ጉሮሮ ተይዞ የሰውዬ ቤቱን ታሽጓል የወጣቱን አይን ይጋረድክ አዎ ወጣቱን እንግዲህ ብዙ ጋረዶታል ጭሳጭስ ነገር አስቸጋሪ ነው ብቻ አዎ በጸሎት ነው እሱልን አዎ እና አንዴ በጣም የገረመኝ ሰውዬ ታሪክ ልንገራል ምን አለ ስለ እግዚአብሔር የለም ብሎ መጽሐፍ ጻፈ አለ ወይኔ እሺ ብሎ ጋዜጠኛ ዳለ ተረባረበ ተኩዘራ ገጀ ብሎ ማጭ ንጋብዝና እናናግር ሲል እንደ እግዚአብሔር ፍቃድ እና ክስቱ ከመጥኛል አላለ አስቸጋሪ ነው ዋ አንዶ ዝም ብለን ነው እንጂ ምን ጨነቀው አርማጮቻችን በህይወታችን ውስጥ መውጣቱ መውረዱ መልፋቱ መድከሙ አባጣው ጎርባጣው የኑሮ አመሉ የህይወት መንገዱ ነውና ለዛ እኑሮን ስንክሰርና ቀርገን ዘዲ አመሎኖ እንላለን አርማጮቻችን አሪፍ ጊዜ ከኛ ጋራ ፈገግ በሉልን ፈገግ ያለ ነው ምትሉናላችሁ ፈገግታው ውበታችን ነው ፈገግታችን መግባቢያችን ፈገግታችን ህይወት ማጣፈጫ ቀማማችንም ጭምር ነው እኛ ደግሞ አመሎኖብን ዘር ቀለም አለኝም ቋንቋ አለኝም ትልቁ ትንሹ የኑሮ ደረጃ ከፍተው ዝቅተውኛ ያገባንም ደስታችሁ ከፍ ይበልበያል ላጁ በጭንቃቹና ንድም ሲጨነቀ የሚያምረው ጭማቂ ብቻ ነው አለቀ ደቀቀ ትላለህ ያ ድርሻ እንግዲህ ሰዎች በተለያየ አጋጣሚ እህቶቻቸውን ሚስቶቻቸውን ቤተሰቦቻቸውን ወደ ውጪ ተበድረውም ቢሆን ይልካሉ እና አሁን ሰው ተበድሮ ልኳት ፌስቡክ ጓደኛ አፍርታ ባሏን ስትረሳው አንድ ሴት አያሳዝንም ወይኔ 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 ታሪካዊ በደል አይደለም አዎ በጣም አሳፋሪም አዎ ብዙ ሰዎች እንደዚያ ትዝታ ትባላለች እሺ ትዙ ትዙ ቆንጆ እንግዲህ ያው ባሏ ተበድሮ ላካት አረብ አገር ገባች ኦኬ ፌስቡክ ከፈተች ረሳችሁ ቻት ነው አዎ በቀኑን ሙሉ ቻት ነው ኦንላይን ረሳ ባል ማበድ ጀመረ ታዲያ መጨለል ጀመረ ወይኔ ክለብ ገባ ክለቦች ደግሞ ያው ቀንቀን አላቸው ሙዚቃ ዛሬ ብሉዝ ነው ነገ ትዝታ ነው ወይ ነገ ደግሞ ሮክ ሊሆን ይችላል ከዛ ደግሞ ካንትሪ ነው እና ቀሊል ላይ ይችላል ገባሽ ልክ ገብተው እስቲ አንድ ሙዚቃ አሪፍ ሞቅ ያለ ዛሬ የትዝታ ቀን ነው ይባላል እንደነችና ቤት በኩል ዞረሽ መጣሽ ቤት ይቀየራል እስቲ ሙዚቃ ስለ ዛሬ የትዝታ ቀን ነው ይመረውና ባህል ቤት ይገባል ማሲንቆ ያስነሳል ተቀበላለ ትዝታ ትዝታ የኔ ቸኮላታ በልልኝ ትዝታ ትዝታ የኔ ቸኮላታ አንድም
ገና አታውቅም ወነት ካላውረታ ተላላለ አንተም ገና አታውቅም ወነት ካላውረታ ወለላ ማስረጃ ሀብቴን ሳስመዘግብ ብርልኝም ያልሽው ወለላ ማስረጃ ሀብቴን ሳስመዘግብ ብርልኝም ያልሽው ያባትሽን ዳበነ ያስከፈልሽው ተቀበልልኝ ያባትሽን ዳበነ ያስከፈልሽው ብርልኝም ብለሽ ብርልኝም ስለሽ ተበደረ ላከኝ ብለሽ አለቀሽው ብርልኝም ስለሽ ተበደረ ላከኝ ያለቀሽው ከምን ግዜ ማተሽ ይሄን ሁሉ ክለም በስምሽ አዞርሽው አለይ ዙርብኝ አለይ ዙርብኝ ዙርብኝ ለሙሉ በስም አዞረው መጠጫ መጨለጫ አጥቶ ተንገራቱ ዋጡ ዋጡ ወለግራችለ አዳ አንዳንድ ወንድ ልጅ በጣም ምስኪን ይሆንና የሆነ ካፒታሉ ደርበብ ያለ ሲሄድ የተለየ እንደሳቁ ባህሪውን ቀየር ይላል ሴቶችም ባገቡ ሰዓት አንዳንድ ሴቶች ከዛ ደግሞ የሚወዱት ፍሌቨር የተለየ ይላል አንዶ በጣም ዝምተኛ ልጅ እንትንትልና ተጠብስና አብሮ ምናምን ከቆዩ በኋላ የሆነ ክሬዚ ልጅ ደግሞ እንትን ይላታል ያገኛታልና ክሬዚውን ተወደዋለች በጣም እና ምንድነው ቆይ ልዩነቱ አንቺ እንዴት ብሩኬን ትተያለሽ ምስኪን ነው እንደምናየው ምናምን ስለ ብሩኬ እኮ እንደ አባቴ ነው አይንከባከበኛል እና ናቲ ሲባል እሱ ደግሞ ክሬዚ ነው እንደ ባሌ የሆነ ነገር ይሰማኛል ያለችና አንዳንድ ጊዜ ትክክለኛው መምረጥ አሪፍ ነው ቴስት የሚያደርጉትን ኤድ መለሰያ ደግሞ ጎርደዚያ ያመዛችሁ ነው የተባለነው ዋው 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 መጨረሻም ተስተላልፈው መልክታ ያ ነግረሻ ያለው አስክ ባሚ አስክ ባሚ አማ ሀስለ አማ ሀስለ ኤቢ ጠይቀሻል ስለኔ ጠይቀሻል እኔ ላባደር ነኝ እኔ ለፍቶ አደር ነኝ እኔ ደክሞ አደር ነኝ ቢ ሰባ አድማጮቻችን አብረናችሁ ነበርን በጣም ቆንጆ ጊዜ ጣፍጣል አይደለ ይደገም አይደለ ቆንጆ ጊዜን ያሳለፍነው ኮሜዲያንስ ዶ እኔም ደሽው ዳና አንወዳችኋለን በጣም ነው የምናከብራችሁ የደስታችሁ ዋስጠበቃ ነው ዳና ኮኔክሽን ሁሌም ደስታ ነው ከኛ ጋር ለማንኛውም አንተ ልጅ ጠብቅ ኧረ ታኮ ነው ትወጣብኛለሽ ኧረ ጠብቅኝ ቆይ